ምን እንዳስጠላኝ ታውቃላችሁ ውዶቼ? አገር ቤት መደወል ወላሂ ነው የምላችሁ። እኔ ናፍቀውኝ በጣም ንፍቅ ብለውኝ ይደውላሉ። እነሱ ግን ካሁን የኔን ናፍቆት ሳይሆን ብር ስንት ብር ላኩኝ ብላ ትናገራለች በማለት ነው አፋፍ የሚጠብቁት። አንድ ሰው መሰላችሁ እንዴ? በጣም ብዙዎቹ ናቸው እኮ ወንድም እህት፣ ብቻ እኔ እንጃ ምን ብዬ እንደምናገራቸው። ሁላቸውም በቃ ካሁን የራሳቸውን ቀዳዳ ነው እንዲሸፈንላቸው የሚፈልጉት ማለት ነው። ወላሂ እንዴ! ቆይ እኛ አረብ ሀገር ስንኖር ብር እያፈስን ነው እንዴ የሚየኖር የሚመስላችሁ እናንተ? በአሁኑ ሰዓት ማ እኔ በጣም ነው ግርም ያለኝ። እንዴ ሁሉም ሰው አብሎ ነው የሚጠብቀው። በዚህ በኩል ግማሹ ገረድ ብሎ ይሳደባል፣ በዚህ በኩል ግማሹ ምን እንደሚሻል አላውቅም። የምር በጣም ነው ያስጠላኝ፣ ግን በጣም ማለት ነው። በቃ ተውን እስኪ። እኛ እኮ ነገ ተቸግረን እንመጣለን። ነገ እናንተ ጋር ስንመጣ እኮ የራሳችን እጃችን የሆነ ነገር ሊኖረን ይገባል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ፣ እንዲሁም ቪዲዮን በላይክ ጀምሩ። ዛሬ ደግሞ አንዲት እህታችን ቤተሰቦች እርጅኝ አሉኝ፣ አፋፌ ነው የሚጠብቁ ከኔ ስደውል ብላ ምርር ብላ በሶሻል ሚዲያ ወጥታ የቤተሰቦቿን እንዴት እንዳስመረሯት ሚዲያ ላይ ገልጻለች። እኔ ግን መሆን የለበትም ብያለሁ። እና አንዳንድ እህቶች እና ወንድሞች ኮሜንት ስር ደግሞ ወደ ስንት ሺ ኮሜንት ነው ያለው? ከአንድ ሺ ምናምን በላይ እንደዚህ አይባልም። ከቻሽ ዝም እርጅ፣ ካልቻሽ የቤተሰብ ገመና አታውጭ፣ ቢሰሙሽ ርሳ ስትባል ጭራሽ የሰው ልጅ የተሻለ ንግግር እንደመናገር ያለችውን ትሰማላችሁ። ግን በጣም ነው የሚያስቀይመው። እውነት በጣም ያስቀይማል። እንዴ ሰው መርዳት ከቻልን መርዳት ነው፣ መርዳት ካልቻልን ደግሞ ቢያንስ ምክር እንኳ መስማት አለብን። እንደዚህ ከመሆን አላህ ይጠብቀን። ይስሙያ እንዲሰሙ አረ እንዴን የተናገርኩት። ኮሜንታተሮች ግን አታሽቃብጡ እሺ። በጣም ብዙ ኮሜንት ተጽፏል። ይሄ ነገር እያንዳንዳችን ቤት እንዳለ ኮሜንት ላይ ተረድቻለሁ። ብዙዎቻችሁም አመሰግናችኋለሁ እሺ። ሲቀጥል ደግሞ አንድ ሰው በራሱ ሲደርስ ነው ማንኛውም ነገር የሚረዳው፣ ወይም ከአቅም በላይ ሲሆንበት ነው አደባባይ ላይ ወጥቶ የሚናገረው እንጂ ዝም ብሎ ከመሬት ተነስቶ አይደለም። አንዱ በወጣው መሰላላ እኔ ወጥቻለሁ ብላችሁ አትከራከሩ አንዳንዶቻችሁ እሺ። ምን ትሸፋፍናላችሁ? እያንዳንዳችሁ ይህን ውስጣችሁ ነዷል፣ ውስጣችሁ ቆስሏል። እኔ ስለተናገርኩ ነው እንዴ? ሰው መጨረሻ ቤተሰቦቻችሁን የምትመረሩ ሰዎች በህይወት ስታጧቸው ብቻ ነው የሚጸጽታችሁ። እያሉ እርዷቸው። ጭራሽ ከእሷ የተሻለ አስተሳሰብ አለን ብለው እንደዚህ አይባልም ታይ ምናምን እያሉ ሲመክሯት ምንድን ነው ያለችው? እናንተ የሰው መጨረሻ ናችሁ፣ ሁላችንም ውስጣችን ነግሯል። ወላሂ ለአዚም ቢኖረኝ ካለሽ እርጂ፣ ከሌለሽ ግድ ያስገድድሽ የለም። ኢትዮጵያ ላይ ወጥተው በሰላም እንኳ የማይገቡበት አገር ላይ ነው የተቀመጡት እነሱ። ቸግሯቸው ሊሆንም ይችላል። ደግሞ አንጫ ላሉሽም አፋፋቸውን ከፍተው ለምትዩ እንዶ ግን እኔ አህላቃችን እንዴት ነው ግን? ወላሂ ላዚም እንዶ ትንሽ እንዶ አንቺ እንኳ ሰው እንኳ ወጥቶ እስኪመክርሽ ሲመክርሽም ከመሳደብ የሰው መጨረሻ እንደዚህ አታሽቃብጡ ምናምን ከማለት እንደው ለራስሽ አንቺ ቤተሰቦች ናቸው የቤተሰቦችን ገመና መሸፈን እንደው ቢጠይቁሽ አንቺ ልጃቸውን አንቺ እህታቸውን ያልጠየቁ ማን ሊጠይቁ ነው? ስብሓናላ ግን አንቺ ከእነሱ የተሻለ ቦታ ላይ ሆነሽ እነሱ እንደገና መመረር። አሰላሙ አለይኩም። እንዲሁም ሰላም። የሞተን ሰው መመለስ ይቻላል ቢባል ከሞቱ ቤተሰቦቻችን ቅድሚያ ላይ የምትመልሱት ማንን ነው በቅድሚያ መመለስ ያለባችሁ? እኔ ቢቻል አባቴን ብመልሰው ደስ ይለኝ ነበር፣ ግን አልችልም። ያላ አይ እኔ ምን እንደምልሽ ራሱ አላቅም። ግን ያሉትን እየተመረርሽ አየሽ እኔ ቆንጆ፣ የሰው ልጅ ከሞተ በኋላ አይመለስም። በህይወት ላይ እያለን መረዳዳት፣ በህይወት ላይ እያለን መርዳት ነው። እነዚህ እህቶችም ሆነ ወንድሞችም አሁን የምትማረሪባቸው ቤተሰቦችም ልክ እንደዚህ እንዳባትሽ አላህ ይበልባቸውና ቢሄዱብሽ እንዴት ልመልሳቸው ብለሽ ትንሰፈሰፊላቸዋለሽ። የሰው ልጅ እንደዚህ ነው። ቤተሰብ በገንዘብ የማይገኝ ሀብት ነው። አየሽ አይደለ ጉዳትን ማጣትን ስሜቱን ገብቶሻል። ግን እንደዚህ ሆነሽ እንዴት ነው ወተሽ ቀሪ ቤተሰቦችን የምታማረሪ? አይደብርም? ወላሂ አይደብርም።
እኔ ግን አንድ አስተሳሰ አንድ ግምት አለኝ። ግምትም ሳይሆን ትክክለኛው ነው የምናገርበት። እንደዚህ ለቤተሰብ አንረዳም የሚሉ ሴቶች ለወንድ ሲሏቸው ወላሂ ላዚም ማንነታቸውን ሳይቀር ነው የሚሰጡ፣ እንዳለ ዝም ብለው ያለ ንብረታቸውን። ከዛም በኋላ ደግሞ ተመልሰው በላኝ አለቀሰኝ። ቤተሰብ እርጅኝ ሲልሽ መርዳት አለብሽ፣ አለመማረር። ከሌለሽ የለሽም ነው። አይ የራሴ የምለው አለ ካልሽ የራሴ ደሞዜን ለራሴ ነው ብትይ ከምትቀበው ደሞዜ የተወሰነ አንዳንዴ ብትረጃቸው ጥሩ ነው። ግን እንደዚህ በሶሻል ሚዲያ ወጥቶ አፋቸውን ከፍቶ ነው የሚጠብቁኝ? ኧረ ቢስሚላ። እኔ ቤተሰቦችን እንደዚህ ከመመረራቸው ማለት ነው እነሱ በእኔ ስንት መስዋዕት ከፍለው ስንት ለፍተው ነው ስንት በድህነት ብለው ነው የሚያሳድጉን ማለት ነው። እና እንደዚህ አይባልም። እህትም ብትሆን አዝላ ወንድም ቢሆን አዝሎ ነው የሚያሳድግ ሀገር ቤት። እና እንደዚህ ቤተሰብ ማማረር በጣም ይደብራል፣ እውነት ይደብራል። ምን አይነት አህላቅ እንደሆነ አላቅም። ጭራሽ የሰው መጨረሻ ብላ ተሳደበች። እስተግፈሩላህ አዚም። የሰው መጨረሻ ማለት ልክ እንዳንቺ ያለ ነው። ቤተሰብ ለፍቶ ደክሞ አሳድጎ እንደገና ደግሞ እኔ በጣም አስጠሉኝ እርጅኝ እያሉኝ ምናምን እርጅኝ ብለው እኮ አፋቸውን ከፍተው ነው የሚጠብቁ ላልሽው ደግሞ አንቺ ከእነሱ ቦታ ላይ ስላለሽ የተወሰነ ነገር ብትረጃቸው የተወሰነ ችግራቸውን ሊቀርፍላቸው ይችላል። ኢትዮጵያ ላይ አሁን ኑሮ አናታቸው ላይ ወጥቶ ነው እየጨፈረባቸው ያለ። በሰላም ወጥተው መግባት በሰላም መስራት የለም፣ ኑሮ ውድነት አለ። ታዲያ በዚህ ሰዓት አንቺ ቤተሰብ ያረዳሽ ገንዘቡ ምን ልታረጊው ነው? ምን ልታረጊው ነው? ብሩን ብቻ ይዘሽ ብሩ ብቻ ዘመድ ይሆንሻል? ብር አምላኪ አትሆኑ ሴቶችዬም ወንዶችዬም፣ እንደነዚህ አይነት ሰዎች እንደነዚህ አይነት አስተሳሰብ ያላቸው ሰዎች ብር አምላኪ አትሆኑ። ገንዘብ ለራሳችሁ ያዙ፣ ለራሳችሁ አጠራቅሙ። ግን ለቤተሰብ መርዳት ምን ችግር አለው? እህትሽ ናት፣ ወንድምሽ ናት፣ ወንድምሽ ነው ካለሽ፣ አንቺ ከእነሱ የተሻለ ደረጃ ካለሽ ምን ችግር አለው? የተወሰነ ነገር ብትረጅ። ካረዳሽ ደግሞ ግድ ያስገድድሽ የለም። ሶሻል ሚዲያ ላይ ወጥተሽ ፎሎ ለመሰብሰብ ነው ወይስ ላይክ ለመሰብሰብ ወይስ ምን ለማለት ነው? እንደዚህ እውነት እኔ አፈርኩኝ። እውነት ጭራሽ ቢሰሙ ሳላለችም ወረብኝ ያፈርኩኝ። ለእሷ እኔ ያፈርኩላት። አላህ ያንተ ጠብቀኝ። እንደዚህ ወጥቼ ቤተሰቦችን ከምማረር ቤተሰቦች እርጅኛሉ ብዬ እንደዚህ ከምል ቤተሰብ የማይረዳ ልጅ ማለት ነው። እውነት እንግዲህ ልጅ በሆነ ነው የሚባለው። ቤተሰብ ካረዳሽ አንቺ ማን ልትረጅ ነው? ለአንድ ነፍስሽ እየሰራሽ ነው። አልሐምዱሊላህ አጠራቅሚ። ለእነሱም የተወሰነ ነገር እርጅ። ደግሞ እምቢ ማለትም ትችያለሽ። አለቀ። መተሽ ሶሻል ሚዲያ ላይ ቲክቶክ ላይ መተሽ እንደዚህ አሉኝ እንደዚህ ተደረግኩኝ። ኧረ ይደብራል፣ እውነት ይደብራል። እና ቤተሰብ ማትረዱ ወንዶች ለወንድ ሲሏችሁ ግን እንዳለ ነው የምትሰጡት። ከዛ ደግሞ ተዘረፍነ ተሰረቅነ ሌላ ገባብኝ እሪ እንላለን። መጀመሪያ ክብር ይኖርሽ ለቤተሰበችሽ። ለቤተሰብ ክብር ሲኖርሽ ሁሉም ሰው ያከብርሻል። ክብር ይኖርሽ። እየመጣችሁ እንደዚህ ሶሻል ሚዲያ ላይ እንደዚህ አረጉኝ እንደዚህ ተደረግኩኝ አትበሉ፣ ነውር ነው። ጭራሽ ቤተሰብ ባሳደግ ላይ እንደገና ደግሞ እኛ ከእነሱ ተሻልን ቦታ ላይ ሆነን እነሱ በአንቺ ያለሽበት ቦታ ላይ ቢሆኑ ሊረዱሽ ይችላሉ። እና ለመርዳት ደግሞ መብትሽ ነው። አረዳም ካልሽ ግን ወተሽ ሚዲያ ላይ ቤተሰቦችን የቤተሰብ ገመና እንዲህ ጫስመረሩ ምናምን፣ ነገ እኮ አንቺ እነሱ ካሉበት ቦታ ትሄጃለሽ። ነገ የሰው ሀገር የስደት ኑሮ